فاسألوا أهل الذكر إن كنتم لَا تعلمون بسم الله الرحمن الرحيم ዛሬ ከመናቸው ጥያቄዎች መሃል አንደኛው ነፍሰ ጡር ነኝ ዶክተሮች አትጾሚ ብለውኛል ምንድነው የሚተባከባኝ የሚል ጥያቄ ነፍሰ ጡር የሆነች ሴት መጾም የሚከብዳት ከሆነ መብላት ትችላለች ዶክተሮች አትጾሚ ቢሏትም ባይሏትም ማለት ነው እሷ በራሷ መጾም ይከብደኛል አልችልም ካለች እንደዚሁ ደግሞ ለራሷ ወይም ደግሞ ለጥንሱ ከሰጋች ጾሟን ማፍረስና መብላት ትችላለች ምንም ችግር የለውም وعلى الذين يطيقونه فدية طعام مسكين يميل القرآن است يكاتتال وهكذا عبد الله بن عباس عبد الله بن عمر كبير سبوك شاكو مهل عندوا نفس دورك هونك وهم عدبيك هونك أنت من الذين قال الله فيهم وعلى الذين يطيقونه فدية طعام مسكين يميل وني أنبو الله شونا اندي بلو يعدر قوات شون دان بارتان اقروا لنا يمتا تبا سيث اندزيه رقمو نفس دوري هونك سيث መብላት ይችላሉ የማይከብዳቸው ከሆነ ቢጾሙ የተሻለ ነው ከሙስሊሞች ጋር የተከበረውን የረመዳንን ወር ጾመው ቢያሳልፉ የተሻለ ነው የሚከብዳቸው ከሆነ ወይም ደግሞ የማይችሉ ከሆነ ረመዳን ላይ ይበሉና ችግሩ እንደተቀረፈ ከረመዳን በኋላ ይበሉባቸው ቀኖችን ቀዳ ማውጣት ነው የሚተበቅባቸው ከቀዳ በተጨማሪ ከፋራ አለ የለም በዑለሞች መሃል خلاف ያለበት ሲሆን ግልጽ የሆኑ ደሊሎች የሚያሳዩት ጾሙን ብቻ መክፈል እንደሚተበቅባቸው መሆኑን በርግዝና ምክንያት የሚሆን በማጥባት ምክንያት ጾም የፈቱ ሴቶች ችግሩ ከተቀረፈ በኋላ ቀዳ ማውጣት ብቻ ነው ያፈጠሯቸው ቀኖችን መክፈል ብቻ ነው የሚተበቅባቸው ሌላኛው ረመዳን ላይ ከዙህር በኋላ ወይም ከአስር በኋላ መግሪብ አዛን ለካባቢ ሐይድ በታይ ያንን ቀን እንዴት ታደርጋለች ጾማ ትወላለች ወይስ እንዴት ነው የምታደርገው ጀዛኩሙላህ ኸይራን የሚል ጥያቄ ሲሆን ሐይድና የወሊድ ደም ላይ ያሉ ሴቶች መጾም አይችሉም መጾምም ሐራም ይሆንባቸዋል የጾሙ እንደሆነም ጾሙም ተከክለ አይሆንም በመጾማቸውም ወንጀለኛ ይሆናሉ ኋላ ላይ ቀዳ ማውጣት ይወጅብባቸዋል ሐይዱ የቀኑ ጅምር ላይ የሚምጣ መሐል ላይ የሚምጣ መጨረሻ አካባቢ ላይ የሚምጣ በቀኑ ክፍለ ጊዜ ፀሐይ ከመጥለቋ በፊት ሐይድ ካየች አንዲት ሴት ጾሟ ተበላሽቷል ከዙህር በኋላ የሚሆን ከአስር በኋላ ወይም ደግሞ መግሪብ አዛን ሊል የተወሰኑ ደቂቃዎች ሲቀሩት ሐይዷ ከመጣ ሐይዱ መምጣቱ ብቻ ጾሙን ያፈርሰዋል እኩለ ቀን ላይ ወይም ከአስር በኋላ ሐይዱ ከመጣ የተቀረውን ሰዓት በጾም ማሳለፍ አለበት ወይስ መብላት ትችላለች መብላት ትችላለች ጾሙ እስከፈረሰ ድረስ ዝም ብለሽ ከመግብ ታቀቢ አንልም ጾሙ አፈርሷልና መብላት ትችላለች ጾሙ ከመፍረሱ ጋር ከመግብ ታቀበሽ ወይ አንላተም ሌላኛው ለፍጡር የተወሰኑ ደቂቃዎች ሲቀሩት መታጠብ ይቻላል ወይ የሚል ጥያቄ ሲሆን ረመዳን ላይ በቀኑ ክፍለ ጊዜ የትኛው ሰዓት ላይ ገላ መታጠብ ይቻላል ጠዋት ከሆነ ችግር የለውም ከሰዓት ከሆነ አይቻለም የሚል ነገር ከነቢዩ አለይሂ ሰላቱ ወሰለም አልተነገረንም ለመታጠብ ከተገደዱ አሊያ ደግሞ መታጠብ ካስፈልገ ለንጽህናም ይሁን ሰውነትን ለማቀዝቀዝ ጠዋትም ይሁን ከዙህር በኋላም ይሁን ከአስር በኋላም ይሁን ማንኛውም ሰዓት ላይ ገላን መታጠብ ይቻላል እንደዚሁ ደግሞ መግመጥመጥም ይቻላል በውዱ ሰዓትም ይሁን ከውዱ ውጪ ማለት ነው የተከለከለው ሲግመጥመጡና አፍንጫ ውስጥ ውሃ ሲያደርጉ ጾመኛ ከሆኑ በጣም ወደ ውስጥ ማስገባቱን ነው ነብዩ አለይሂ ሰላቱ ወሰለም የተከለከሉት እንጂ መግመጥመጥና አናት ላይ ውሃ ማፍሰስ ሰውነትን በቀዝቃዛ ውሃ መታጠብ በረመዳን የትኛውን ክፍለ ጊዜ ላይ አይከለከልም መፋቂያም እንደዚሁ ከሰዓት ከሆነ መፋቂያ አይቻልም የሚሉ ሰዎች አሉ ራጂሁ ተከክለኛው መፋቂያ በየትኛውም ወቅት ላይ መጠቀም ይቻላል ሌላኛው ጥያቄ የተራዊህ ሶላት ለመስገድ ከአካባቢ የሚገኙ መስጂዶችን ትቶ በጣም ርቆ መሄድ እንዴት ይታያል? አካባቢ ላይ ያለው መስጂድ በሱና የሚሰግድ ከሆነ በላጩ እዛው መስገድ ነው። አካባቢ ላይ ያለው መስጂድ በሱና የማይሰግድ ከሆነ አንዳንድ ሙኻለፋዎች ካሉበት አሊያ ደግሞ ጀማዓ ከሌለው ትንሽ ራቅ ብሎ ወደሚገኝ መስጂድ ሄዶ መስገድ ይቻላል። የአካባቢ መስጂድ ላይ ምንም ችግር ሳይኖርበት ራቅ ያለ ቦታ ላይ ሄዶ መስገዱ ሶላተል ጀማዓንም እንድናሳልፍ ሰበብ ይሆናል መንገድ ተዘጋግቶ እንደዚሁ ደግሞ ያካቢው መስጂድ ያለበቂ ምክንያት ጠለው በሚሄዱበት ጊዜ የኢማሙን ቀልብ መስበርም ይሆናል ያካቢው ሰዎችንም መخالፍና ውስጥ ላይ ቅሬታ እንዳለ ማሳየት ይሆናልና እዛው መስገዱ የተሻለ ነው የሚቀራው ቁርአን ምን እንደሆነ ሳያቁ ድምጹ ስለሚያምር ብቻ 30 እና 40 ኪሎ ሜትር የተጓዙ ሶላተል ኢሻን የሚያሳልፉ ሰዎች አሉ ይሄ
ከሱና የሚጋጭ አካሄድ ነው። ማለት አካባቢ ያለው መስጊድ ለጀማዓ ማይመች ከሆነ ከሱና የማይሄዱ አካሄዶች ሚንጸባረቁበት ከሆነ አንጻራዊ ርቀት ወዳለው ቦታ ሄደን መስጊድ ምንም ችግር አይኖረውም። ሌላኛው ጥያቄ ዘካ የወጀበበት ገንዘብ አመስሊሙ ላይ ሁለት ቀን ሲቀረው ለሰው ብናበደር ዘካ ይወጀብበታል ወይ የሚል ጥያቄ ነው። በመጀመሪያ ደረጃ ንያ ነው የሚታየው። ያበደሩት ከዘካ ለመሸሽ ከሆነ በየትኛው መልኩ ዘካው አይቀርም። ከዘካ ለመሸሽ ሳይሆን እንደዚሁ ሳያስቡት ሁለት ሶስት ቀን ሲቀረው ወይም ደግሞ ወር ሲቀረው ሳምንታት ሲቀሩት የሆነ ሰው ቢበደር የተበደረው ሰው ገንዘቤን ስጠኝ በተባለ ሰዓት የሚሰጥ አይነት ሰው ከሆነ አው ተበደሮም ቢሆን ባለ ገንዘቡ ዘካ ያወጣበታል። ብድር የወሰደው ሰው ስጠኝ እንደተባለ የማይመለስ ከሆነ ገንዘቡ ምንም ያክል ጊዜ ይቆይ ባለቤቱ ጋር ሲመለስ የአንድ አመት ዘካ ያወጣበታል። والله تعالى اعلم። ሌላኛው ጥያቄ እኔ የዛሬ አመት በረመዳን በቀኑ ክፍለ ጊዜ ከባለቤቴ ጋር የግብረ ስጋ ግንኙነት ፈጽመን ነበር። ከፋራው ምንድነው? ሰው ጠይቄ ጊዜው ካለፈ ተውበት እንጂ ካንቺ ምንም አይጠበቅብሽም አሉኝ። ይህ እንዴት ይታያል? فالله المستعان ولا حول ولا قوه الا بالله የሚባል ሰዎች ያለ እውቀት መናገራቸው ራሳቸውንም ሌሎችንም ይጎዳል። አላህ ተባረከ ወተዓላ እናንተ ላይ እርም ያደረገው በአላህ ላይ ማሻረክና አላህ ላይም ያለ እውቀት መናገር ነው ብሎና ያለ እውቀት መናገር አላህ ላይ ተባረከ ወተዓላ ከማሻረክ ሰውን ከመበደል ነፍስን ከማጥፋት ተርታ ተቀምጧል። የሚጠይቁ ሰዎችም ማንን መጠየቅ እንዳለባቸው ሊያቁ ሊያጣሩ ይገባል። መጽሐፍ ያነበበ ሁሉ አይጠየቅም። አላህ በቁርአኑ ፈስአሉ አህለ ዚክር ነው ያለው። የዕልም ባለቤቶችን የእውቀት ባለቤቶችን ጠይቁ ነው ያለው። ኢማሙ ማሊክ ረሂመሁላህ ተዓላ አንዱ መከረኝ ሲላቸው አላህ እንድትፈራ መከረሃለሁ፣ እውቀትንም የሸሪዓ እውቀትንም ባልተቤቶቹ ጋር ሄደህ እንድትፈልገው መከረሃለሁ፣ አደራለሁ ብለውታል ረሂመሁላህ ተዓላ። ነው በረመዳን በቀኑ ክፍለ ጊዜ የግብረ ስጋ ግንኙነት መፈጸም ከባድ ወንጀል ነው። ይሄን የተዳፈረ ሰው መጀመሪያ ደረጃ መተውበት ይጠበቅበታል። በሁለተኛ ደረጃ በበርካታ ዑለሞች አስተያየት መሰረት የሐጅን ቀን ቀባ ማውጣት ይጠበቅበታል። በሶስተኛ ደረጃ በጊዜው ባሪያ ካለና አቅም ካለ አንድ ባሪያ ነፃ ማውጣት ይወጅብበታል። ይሄን ማድረግ ያልቻለ ሰው በተከታታይ ምንም መሃል ላይ ሳያቋርጥ ያለ ምክንያት 60 ቀን መጾም ይወጅብበታል። 60ውን ቀን እየጾመ 50ኛውን ደርሶ ደከመኝ ዛሬ ሊረፍብል ዛሬ ደከመኝ ማረፍ ፈልጋለሁ ብሎ ቢያቆም ከፊት የጾመው 50 ዜሮ ይሆነ ያለ ምንም ማቋረጥ። ምናልባት አሞት ቢያቋርጥ መጾም አስችልም ተብሎ ቢበላ የኔ ካቆመበት መከተል ይችላል። ሴቷን በራሷ ፍላጎት ይሄን አድርጋ ከነበረና ከፋራ ይወጅብብሻል ከተባለች የጾመች ሳለ ሐይዷ መጥቶ ብታቆም ካቆመችበት መከተል ትችላለች። ነገር ግን ያለ ምክንያት በራስ ፍላጎት ያቆሙ እንደሆነ ዳግም መጀመር ግዴታ ይሆነ። ሸሪዓ በሚቀበለው በበቂ ምክንያት 60 ቀን በተከታታይ መጾም የማይችል ሰው 60 ምስኪን ማብላት ግዴታ ይሆንበታል። ይህም የሚወጅበው በግብረ ስጋ ግንኙነት ጾም እንደሚፈርስ ያወቀ ሰው ላይ በሙሉ ነው። ጾም በግብረ ስጋ ግንኙነት ምክንያት እንደሚፈርስ ካወቀ ከፋራ እንደሚወጅብበት ቢያቅም ባያቅም ከፋራ ይወጅብበታል። እንደዚሁ ሴት ልጅ በራሷ ፍላጎት አምና እሺ ብላ ያደረገች እንደሆነ እሷም ላይ የወጅባ ላይ ወጅብን በዑለሞች መሃል ኺላፍ አለበት። ከፋራው ምሳን ይመለከታል አይመለከትም ኺላፍ አለበት። የተሻለው እሷ በራሷ ፈቃድ እሺ ብላ አድርጋ ከሆነ ከፋራው እሷንም ይመለከታል። ሁለቱም ራሱን የቻለ ከፋራ ሊያወጡ ይገባቸዋል። ይህ ከመሆኑ ጋር ጊዜው ካለፈ በኋላ ምንም አይወጅብባቸውም ብሎ መናገር ልክ ያለፈ ጀህልናና በሚናገሩት ነገር አላህን አለመፍራት። ስለዚህ ጠያቂዋ ፈጥና ከፋራዋን ልታወጣ ልትወበት ይገባታል። ሌላኛው ጥያቄ ሀገር ያለሁኝ ባለማወቅ ሀይድ ላይ እያለሁ በረመዳን እሰግድና ጾም ነበር። አሁን ሐራም መሆኑን ተረዳሁ። ባለማወቅ የጾምኩትና የሰገድኩትን ምን ማድረግ ነው ያለብኝ? ጾምና ሶላቴንስ ቀዳ ማውጣት አለብኝ? እኔም የወሊድ ደምና የወር አበባ ደም ላይ ያለች ሴት አትጾምም አትሰግድም። እያወቀች የሰገደች እንደሆነ መጾም መስገድ እንደማይቻል እያወቀች የሰገደች እንደሆነ የጾመች እንደሆነ ወንጀለኛ ትሆናለች፣ አላህ ይቆጣታል። የሰገደችው ሶላትም ይሁን የጾመችው ጾምም ተቀባይነት አያገኝም። በዚህ መልኩ የጾመችውን ጾም ቀዳ ማውጣት ይጠበቅባታል። የሁለት ዓመት ከሆነ በየወሩ የአራባ ደሞ የሚወርድባቸው ቀኖችን ለይታ በማውጣት
በየረመዳኑ ሐይድ ላይ ሆነ የጾመቻቸው ቀኖችን ቀዳ ማውጣት ይተበከባታ የቀኖችን ብዛት በትክክል ማወካል ቻለች ተንቃቂ ያደርጋ አራት አመት ነው በዚህ መልኩ የጾምኩት ወይስ አምስት አመት ካለች አምስት አመት አድርጋ ከፍተኛውን ትይዛለች 10 አመት ነው 9 አመት ካለችም ከፍተኛውን 10 አመት ብላ ትይዛለች በ10 አመት ውስጥ የረመዳን ወር ላይ ለስንት ቀን ነበር የወራባ ደሞ የሚወርደው ይሄን በማስላት በማሰብ ተንቃቂ ያደርጋ ሁሉንም ቀባ ማውጣት ይተበከባታል ሶላቱን በተመረከተ ሐይድ ላይ ያለች ሴት ሶላት ስለማይወጅብባት መስገድም አትችልም በዛ ጊዜ የሰገሽውን ሶላት ቀባውጭም አትባል ሲጀምርም ሐይድ ላይ ያሉ ያለፈን ሶላት ቀባ ማውጣት አላህ ግዴታ አላደረገባትም ሴት ልጅ ሁለተኛ ይሄን ለማድረግ ተውበት ማድረግና መጠንቀቅ ያስፈልጋል ሌላው አምና ረመዳን ይገባ አንድ ቀን ሲቀረው ኒካህ ሐስረን ነበረ እኔም ባለቤቴም ረመዳንን ሙሉን አልጾምንም ቀባ ብቻ ነው ማውጣት ያለብን ቢያብራሩልኝ ይራ አላህ ተባረከ ወተዓላ ረመዳንን መጾም ያንዳንዱ ሙስሊም ላይ ግዴታ አድርጓል ጤነኛስ ከሆነ ለአካለ መጠን እስከደረሰና በጊዜው መንገደኛ ሙሳፍር እስካልሆነ ድረስ የረመዳንን ጾም መጾምም ከእስልምና ማዕዘናት መሃል አንዱ ነው ሙስሊም የሆነ ሰው ዑድር እስከሌለው ድረስ ጾምን ሊተው አይገባውም በዑድር ምክንያት በህመምና በመሰል ምክንያቶች ጾምን የተወሰው ከቀዳ ውጪ ምንም አይጠበቅበትም ያለምንም ምክንያት የረመዳንን ጾም የተወሰው ከትልልቅ ወንጀሎች መሃል አንዱን ወንጀል ተዳፍሯል አልፎ ሁሉ ያለምንም ምክንያት ጾምን የተወሰው ይከፍራል ያሉ ዑለሞች አሉ ولكن راجحنا يتمرطوا كفر درجة يدرسن نغرغن كباد ونجلن تدافروال ميكفرو صوم ميبال نغر يل لما ياسفلغن برو كتوو بچان كما منو غا كهون يتوو ونجل سرتال متوبت يتبكبت هالنو منن كتوبت بتچماريم ابزانيوچو يدين لكاون تزند قضا موتات يتبكبت አልፎ ሁሉ አንዳንድ ዑለሞች እንደ ኢብኑ ቁዳማ ቀዳ ማውጣት ግዴታ እንደሚሆንበት የቀደምት ዑለሞችን ስምምነት የተጠቀሱበት ሁኔታም አለ ምክንያቱም ጾም ያንዳንዱ ሙስሊም ጫንቃ ላይ ያለ ኃላፊነት ነው ይሄን ኃላፊነቱን የሚወጣው ሲጾም ብቻ ነው ለምክንያት ያሳለፈ ሰውም ምክንያቱ ሲወገድ ጾሙን መክፈል አለበት ያለ ምክንያት ጾምን የተወሰውም ተውበት ከማድረግና ጌታውን ምህረት ከመጠየቅ ጋር ቀዳ መክፈል አለበት ጥቂት ዑለሞች ቀዳው ታምነለው በመክንያት ከተወነው ያለ ምክንያት የተወሰው ቢጾም ዋጋ የለውም ጊዜው አልፏል ያለ ዑድር ከሆነ ያለፈው ቀዳ ቢያወጣ ምንም የሚጠቅመው ነገር የለም ይልቁንስ ተውበትና ሱና ጾም ማብዛት ይተበከበታል ብለዋል ላኪን የተመረጠውና የአብዛኞቹ አስተያየት ተውበት ከማድረጋ ያለፉ ቀኖችን መጾም ይተበከበታል ለመሆኑም በዚህ ድርጊት ከመጸጸትና አላህን ይቅርታ ከመጠየቅጋ ሙሉውን ወር መጾም ቀዳ ማውጣት ግዴታ ይሆንባቸዋል ዳግም እንዳይህን ነገር ከማድረግ መታቀብና ይሄን ለምን አደረግኩኝ ብሎ መጸጸትም ግዴታ ይሆንባቸዋል ከቀዳ በተጨማሪ ከፋራ አለ የለም ራጂሁ ከፋራ የለም ጾሙ ብቻ ይበቃል እንደ አይነት ችግር ይገጥመኛል ብሎ የሚሰጋ ሰው ረመዳን ላይ ወይም ረመዳን ሲጠጋ ተዳር ውስጥ ከመግባት መጠንቀቅ ይኖርበታል ረመዳንን በጾምና በዒባዳ አሳልፎ ረመዳን እንደወጣ ኒካህ ማሰሩ የተሻለ ነው እንላለን ሌላኛው ጥያቄ አንዲት ሴት በረመዳን በሌሊት ክፍለ ጊዜ ዚና ብትሰራ ከፋራው ምንድን ነው የሚል ጥያቄ ነው አላህ ተባረከ ወተዓላ ዝሙትን አትቅርቡ ብሏል ዝሙት ከባድ ወንጀል ነው አላህ ያየኛል የሚል ሰው የአኺራ ጉዳይ የሚያሳስበው ሰው የቂያም ቀን የሰው ልጆች በሙሉ በተሰበሰቡበት ራቆቴን አላህ ፊት ቆማለሁ የሚል ሰው ዝሙትን አይዳፈርም ከከባድ ወንጀሎች መሃል አንዱ ነው አላህን ከሚያስቆጡ ነገሮች መሃል አንዱ ደግሞ የዘር ፈሳሽን ያልተፈቀደለት ማህፀን ላይ ማፍሰስ እንደሆነ ነቢያችን አለይሂ ሰላቱ ወሰለም ተናግረዋል የዝሙትን በር ልንዘጋጋ ለዝሙት ሰበብ የሚሆኑ ነገሮችን አውቀን ልንርቃቸው ይገባናል ሴት ልጅ ያለ መህረም አትጓዝ ባዕድ ወንድና ባዕድ ሴት ተነጥለው ለብቻቸው አንድ ክፍል ወይም ገለል ያለ ቦታ ላይ አይሆኑ
ወንዶች ሴቶችን ሲያናግሩ ከመጋረጃ በስተጀርባ ሆነው ያናግሯቸው። ሴቶች ወንዶችን ሲያናግሩ ድምጻቸውን አያቅለሰልሱ፣ ሽቶ ተቀብተው አይውጡ። እነዚህ ሁሉ የዝሙትን በር ለመዝጋት የተደነገጉ ህግጋቶች ናቸው። እነዚህን የጣሰ ሰው ዝሙት ላይ መውደቅ ይቀለዋል። አላህን ለመፈራ ነገሱ ፍትራቆታችን እንደምንቆም ለናቅ ይገባና ተሳስተው ዝሙት ላይ የወደቀ ሰው ከተውበተ አላህ ተባረከ ወተዓላ ተውበቱን ይቀበለዋል። በረመዳን ምሽት መሆኑ ወንጀሉ ከባድ እንዲሆን ያደርገዋል። ማታ ላይ ጾም ካለመኖሩ አንፃር ከተውበት ውጪ ሌላ ተጨማሪ የሚደረግ ነገር የለም። ሌላኛው ጥያቄ፣ ወንድሜ በሽተኛ ነው፣ ረመዳን አልጾምም። ልጆቹ ለእያንዳንዱ ቀን ለምስኪን ብር ሊሰጡለት ፈልገው ነበርና ለእያንዳንዱ ቀን ስንት ብር ነው የሚሰጠው የሚል ጥያቄ ነው። ህመሙ ይለቃል የሚል ተስፋ ካለ እስኪድን ድረስ ይጠበቃል። የማይለቅና የማይድን ህመም እንደሆነ በታማኝ የጤና ባለሙያ ከተነገረው ለእያንዳንዱ ቀን አንዳንድ ምስኪን ማብላት ግዴታ ይሆንበታል። ለ30 ቀን አንድ ምስኪን በአንድ ቀን ሰብስቦ ማብላት ይቻላል። ለሁለት ለሶስት ከፋፍሎ ማብላት ይቻላል። ለ30 ቀን ለእያንዳንዱ ምስኪን በየቤቱ ምግብ መስጠትም ይቻላል። የሚሰጠው ምግብ መጠኑን በተመለከተ 1 ኪሎ ተኩል በሀገሩ ሰዎች ከሚመገቡት እህል ነው። ሩዝ ሊሆን ይችላል፣ ዱቄት ሊሆን ይችላል። ጥሬውንም ማከፋፈል ይቻላል። እቤት ጠርቶ አንድ ጊዜ ምሳ ማብላት ወይም ደግሞ እራት ማብላትም ይቻላል። ባለ ጉዳዩ ወይም የሚመገበው አካል እንደ አቅሙ ከሚበላው ምግብ ማለት ነው። እቤት ከሚበሉት ከምግብ አይነት ለራሳቸው የሚበሉትን እራት፣ ለራሳቸው የሚበሉትን አይነት ምሳ 30 ምስኪን ባንዴ ወይም ደግሞ በሶስት ቀን ከፋፍሎ ወይም በስድስት ቀን ከፋፍሎ አጥግቦ ማብላት ይቻላል። የግድ በዛ ሰዓት የሚበላው ምግብ በኪሎ ተሰፍሮ አይባልም። ጥሬውን ከሰጡ 1 ኪሎ ተኩል ለእያንዳንዱ ምስኪን ለእያንዳንዱ ነፍስ ይሰጣል። ከፈለጉ ደግሞ አብስሎ ቤት 30 ምስኪን ባንዴ የሚሆን በተለያየ ጊዜ ማብላት ይቻላል። ረመዳን ሳያልቅ መጀመሪያ ቀን ላይ መሀል ላይም ከፈለጉ ይቻላል። በእያንዳንዱ ቀን አንዳንድ ምስኪን ሁለት ምስኪን ገብቶ እንዲያፈጥርም ማድረግ ይቻላል። አነስ ኢብኑ ማሊክ የነቢ ሰለላሁ ዐለይሂ ወሰለም ኻድም እድሜያቸው ገፍቶ መጾም በከበዳቸው ጊዜ ይሄን ያደርጉ እንደነበረ ሲራቸው ላይ ተጠቅሷል። ምስኪኖችን ቤት ሰብስበው ያበሉ ነበር። የሚበላ ለምስኪኑ ምናበላው በበሽታ ምክንያት መጾም ካቃተው ግለሰብ ከራሱ ገንዘብም ቢሆን ልጆቹ ፈቃደኛ ሆነው ነይተውለትም ቢያበሉለት ምንም ችግር የለውም። ጥያቄው ላይ ስንት ብር ነው የሚሰጠው የሚል ነጥብ አለ። ቁርአን ላይ ሐዲስ ላይ ኢጥዓም ከተባለ እህል ነው የሚሰጠው እንጂ በጥሬ ገንዘብ አይሰጥም። ጾመኛ መጾም በማይችልበት ጊዜ ያብላን የተባለ ፈልዩጥዒምን የተባለ ኢጥዓም ከተባለ እህሉን ራሱን መስጠት ወይም ደግሞ አብስሎ መስጠት እንጂ ዋጋውን መስጠት አይቻልም። ይሄም የጀምሁር የዲን ሊቃውንት አስተያየት ነው። ሆኖም እህሉን ምግቡን መስጠት እንጂ ገንዘብ መስጠት ስለማይቻል ይሄን ያክል ብር ስጡ ማለት አንችልም። በብር ያደረገው እንደሆነም ከፋራ እንዳወጣ አይቆጠርም፣ እንዳበላ አይቆጠርም። እንዳደስ ምስኪኖችን ማብላት ይጠበቅበታል። በገንዘብ የሰጠው ተራ ሰደቃ ይሆንለታል። والله تعالى اعلم። ሌላኛው ጥያቄ፣ ለሶስት እስከ አራት ወር የሆነን ጽንስ አስወርጄ ነበር። በጣም በመጸጸት ተውበት አድርጌ በተከታታይ ሁለት ወር የጾምኩኝ ሳልጨርስ ረመዳን ገባ። ረመዳን ካለቀ በኋላ አልጾምኩም። አሁን ከመጀመሪያ ነው ወይ መጀመሪያ አለብኝ የሚል ጥያቄ ነው። የወረደው ጽንስ ነፍስ ተዘርቶበት ከነበረ ወንጀሉ እጅግ በጣም ከባድ ነው። በተነገረው መሰረት ተውበት ከተደረገ አላህ ተባረከ ወተዓላ ይመራል። ከተውበቱ በተጨማሪ ሁለት ወር በተከታታይ መጾም የግድ ነው። እንደዚሁ ደግሞ ካሳ መክፈል የግድ ነው። አምስት ግመል ወይም አምስት ግመል ዋጋ መከፈል አለበት። የሚሰጠው ለአባቱ ወይም ለህፃኑ ወራሾችን። ሁለት ወር በተከታታይ የጾሙ ሳለ በሸሪዓው በቂ የሆነ ምክንያት ገጥሞት ያቆመ ሰው ምክንያት ወይም ችግሩ እንደተቀረፈ ካቆመበት መቀጠል ይችላል። የጾሙ ሳለ ረመዳን ቢገባ አቁመው ረመዳን ይጾማሉ። ረመዳን እንደወጣ የዒድ ቀን ቀጥሎ ጾሙ ይጀምራል። 10 ጾመው ከነበረ 11 ብሎ ይቀጥላል። 30 ከነበረ 31 ብሎ ይቀጥላል።
እንደዚህ ደግሞ በጠና ቢታመምና መጾም ቢያቀተው አንድ ሰው እስኪሻረው ያቆምና ሲሻረው ካለበት ካቆመበት ይከተላል። ولكن رمضان لا يقوم رمضان እንደወጣ መከተል ይሻሉ ካልከተሉ ከዛ ቢሄ ጾሙት ሁሉ እንደ ዜሮ ይቆጠርና እንደ አዲስ መጀመር ይገደላል። ከለየው ጥያቄ በረመዳን ወር ዝሙት ሰራ ነበር ወንስታ ያለኒ ካህልጅም ወልጃለሁ ከፋራው ምንድነው ብዙ አላህን የሚያስቀይም ወንጀሎችን ሰርቻለሁ እንዴትስ ነው ከአላህ መታረቅ የምችለው የሚል ትልቅ ጥያቄ ነው። አላህ ተባረከ ወተዓላ በተከበረው ቃሉ ነቢ ዒባዲ አንኒ አነል ገፉር ረሂም ወአን ዐዛቢ ሁወል ዐዛብ አልአሪም ብሏል። በሌላኛው አንቀጽም ቁል ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ብሏል። ተባሮቼ ነገራቸው ወንጀል በማብዛት ነፍሳቸው ላይ ድንበር ላለፉት ከልክ በላይ ራሳቸውን ለበደሉት ባሮቼ እኔ ወንጀልን ሁሉ እንደምምር ነገራቸው። ወላክን ፈጥነው ተውበት ያድርጉ ወደ አላህ ይመለሱ ሞት ሳይመጣ በፊት ለጌታቸው እጅግራቸውን ልባቸውን ይስጡ ብሏል አላህ ተባረከ ወተዓላ። ወሃከዳ ለባሮቼ ነገራቸው እኔ መሃሪ ሩህሩህ አዛኝ መሆኔን ላልተውበትና ራሱን አስተካክሎ ወደኔ ያልመጣን ሰውም እንደምቀጣም ንገር ብሏል። ዝሙት ምንም እንኳ ከባድ ወንጀል ቢሆን ሸርጡን አሟልቶ ታረሞት ላይ ከመድረስ በፊት የተውበተ ሰው አላህ ተባረከ ወተዓላ ይቀበላል። ሆኖም ዝሙት ከሌሎች ወንጀሎች ለየት ባለ መልኩ እጅግ በጣም ከባድና ጸያፍ ተግባር ለዚህም አላህ ተባረከ ወተዓላ አትቅርቡት ነው ያለው። ዝሙትን አትስሩ ሳይሆን ዝሙትን አትቅርቡ ነው ያለው። ከሙስሊም ማይጠበቅ ነውር ነው። عفوا تعفوا نساؤكم في المحرم وتجنبوا ما لا يليق بالمسلم ان الزنا دين اذا اقرضته كان الوفاء من اهل بيتك فاعلمي تبر ራሳችሁን ከዝሙትና ተጠያፍ ነገር ጠብቁ ቤተሰቦቻችሁ ይጠብቁላችኋል። ከሙስሊም ማይጠበቅ ነገርም ራቁ። ዝሙት ብድር ነው። ካበደርክ ክፍያው ከቤተሰብህ ነው የሚሆነው። አንዲት ሴት ላይ 2000 ብር ተከፍሎ ዝሙት የሰራ ሰው እሱ ቤት ላይ 25 ሳንቲም ተከፍሎ ዝሙት ይሰራል ወይም በነፃ ዝሙት ይሰራል ተባለ። የሰው ቤት ያንኳኳ በሩ ይንኳኳል። ለራሳችን ለቤተሰባችን ማንወደውን ነገር ለሌሎች ሌሎች ያለን ፈጽሞ አይገባም። ማንኛውም ንጹህ ህሊና ያለው ሰው ዝሙትን ለእህቱ ለሚስቱ ለእናቱ አይወድም። ህሊናው የተበላሸ ሰው ሊወድ ይችላል። ይሄ ሰው አይደለም እንስሳ ነው። ስለ ሰዎች ነው እኛ የምናወራው። ነው ዝሙት ምንም ከባድ ወንጀል ቢሆን ተውበትን አስተካክሎ ከልብ ተጸጽቶ ጥፋትን አውቆ የአላህን መሐሪነት ተረድቶ ፊትን ወደ አላህ ካዞሩ አላህ ተባረከ ወተዓላ በየቀኑ ምሽት ላይ እጁን ይዘረጋል። ቀን ወንጀል የሰሩ ሰዎች እንዲተውብቱ ተውበታቸውን እንዲቀበል፣ ንጋት ላይ እጁን ይዘረጋል። ማታ ወንጀል የሰሩ ሰዎች እንዲተውብቱ ተውበታቸውን ይቀበል ዘንድ ብሏል ነብይ ሰለላሁ ዐለይሂ ወሰለም። ገርገራ እስካልያዘ ድረስ የተውበትን በር አላህ ክፍት አድርጎታልና ወደ አላህ ተውበት በረመዳን ላይ መሆኑ ደግሞ ነገሩን እጅጉን የከፋ ያደርገዋል። ሌላ ጊዜ የሚሰራ ወንጀልና ረመዳን ላይ የሚሰራ ወንጀል አንድ አይደል። መካና ሐረም አካባቢ የሚሰራ ወንጀልና ሌላ ቦታ ላይ የሚሰራ ወንጀል አንድ አይደል። ዘመድ የሆነ ሴት ላይ የሚፈጸም ዝሙትና ሌሎች ላይ የሚፈጸም ዝሙት አንድ አይደል። ጎረቤት የሆነ ሴት ላይ የሚፈጸምና ራቅ ያሉት ላይ የሚፈጸም ዝሙት አንድ አይደል። ሁሉም ወንጀል ነው። ላኪን አሁን የጠቀስናቸው ሁኔታዎች ላይ ደግሞ እጅጉን የከፋ እጥፍ ድርብ ቅጣት የሚያስቀጣ ወንጀል ይሆናል። በረመዳን ላይ መሆኑ ደግሞ ይበልጥ ጠንካራ ተውበት አብዝቶ መልካም ስራ መስራት ያስፈልጋል። በረመዳን ላይ ጾመኛው ነው ግንኙነት መፈጸም ጾሙን ያበላሻልና ጾሙን ያፈረሱበትን ቀን ቀባ ማውጣት ከቀባም አልፎ በግብረ ስጋ ግንኙነት ያውም በሐራም በዝሙት ያፈረሱትን ቀን ከፋራ ማውጣት ይጠበቃል። ከፋራው ባሪያነት ማውጣት ካልተቻለ 60 ምስኪን ማብላት ካልተቻለ 60 ቀን መጾም ጾሙን በተከታታይ መሆን አለበት። ስለዚህ በተደጋጋሚ ረመዳን ላይ እንዳነሰ ተፈጽሞ ከሆነ ለእያንዳንዱ ቀን አንዳንድ ባሪያ ነፃ ማውጣት፣ ባሪያ ማግኘት ስለማይቻለው ዘመኑ 60 ምስኪን ማብላት ካልተቻለ 60 ቀን በመረዳ መጾም ግዴታ። ከመጾም የሚከለከል የጤና ችግር እስከሌለ ድረስ መጾሙ ዋጅብ ነው። ተውበቱ ትክክል መሆኑን የሚረጋገጠውም ያጠፉትን ነገር በዚህ መልኩ ሲያስተካክሉ። ልጁን በተመለከተ በዝሙት የተወለደ ልጅ የአባቱ ልጅ አይሆንም፣ የሚጠራው በእናቱ ዝምድናውም የሚሆነው ከእናቱና ከእናት ወገን ጋር። አማ ኒካህ ሳይታሰር በፊት ወንድ ልጅ የወለደ እንደሆነ ልጄ ነው ሊል አይችልም። አላሁመ ኢላ አቡ ሐኒፋና ኢብኑ ተይሚያ ረሂመሁላህ ተዓላ ዝሙቱን የሰራው ኒካህ የሌላ ሴት ላይ ከሆነና ከዚያ በኋላ ኒካህ ከእሷ ጋር አስሮ ልጁ የኔ ነው ብሎ አምኖ የተቀበለ እንደሆነ እነዚህ ሁለት መስፈርቶች ከተሟሉ
ልጁ የሱ ሊሆን ይችላል ያሉበት ሁኔታ አለ። እጅግ በጣም አስቸጋሪ ሁኔታዎች የተፈጠሩበት ወቅት ላይ እንዲህ አይነቱን አስተያየት ተከተለን ለነሄድና ልጁ ነው ለነል እንችላል ወይላ የዝሙት ልጅ ያባቱ ሊሆን አይችልም። የተውበት ማድረግ ያባላሹትን ማስተካከል ኢስቲግፋር ሱና ሶላት ሱና ጾም ሰደቃን ማብዛት هذا والله تعالى اعلم ዛሬ በዚህና በቃለን የተቀሩ ጥያቄዎችን ሌላ ጊዜ እንመለሳለን وبالله التوفيق وهو الهادي الى سواء السبيل والسلام عليكم ورحمه الله وبركاته